زاري يوردت يافرت يمشماكك مكنيات تقراتشو سرمت على اللباتشو مكنياتهم بغزا كبرو يتقرانن بماوك لهيوتنا اكزيابيرن لممسل يمياس فلغنن هولو يملكوتو هاي ستونا لمن دينو ملكوتاوي هاي يمياس فلغن بلسان لمز اللي ايدلم يملكوت هاي يمياس فلغن لمزمر ما ايدلم يملكوت هاي يمياس فلغن يلاك انا يكبر هيوت لمنورنا يكريستيان هيوت يكبر هيوتنا ክርስቲያን ህይወት የላቀ ህይወት ነው የሚያልቀው ገንዘብ አይደለም ያለው ቤቱ ልብሱ ጫማው ጸጉሩ አይደለም የላቀ ማንነት እንዲኖረው እግዚአብሔር የመለኮታዊ ባህሪና ኃይል ተካፋይ አድርጎታል ጆቻችን አንሳና በህልውናው የጌታ ክብር በመካከላችን አለ ሃሌሉያ جوچاچون انسونا منفس قدوسن غابزت هاليلويا هاليلويا لباچن يكفتن زاري هايلون يمنقبلبت صقاون يمنكافلبت يقبات قنو جيتا اسمو يبارك سلازي جاچون انسونا جيتان طيقوت Hallelujah, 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 Sami Barak. Namasagan Halan. Manifest Kadus, Ihin Gubayeta Kotatar. Boch Alutin, Bazust Alutin, Hulunam Gazaba Gitaba Yesus. Talak Una Brutu Haile Yink Asagas. Chalama Yig Gafaf. Burhani Yihun by Yesus. Burhani Yihun by Yesus. Hallelujah. Amen. Namasagnahalan. Amen. Nakabrahalan. Amen. Bagita by Yesus Sim. Amen. Kabrlasumiho. Gonachia Alonso, I brought you Selemik Amet, I brought you Mixavirans Agas, Selemik Kafel, Bekin Begra Lutin. And Gwan with the Kabra Dababai, Besalam Metahabaluna. Bagita by Yesus Sim, and Kwandanamat Achubanachua. Hallelujah. ተቀመጡ እግዚአብሔር ይባርካችሁ ክብር ለስሙ ይሁን ዛሬ መንፈስ ቅዱስን ኃይል ያው ምሽቱ የመንፈስ ቅዱስ ምሽት ነው የሚባለው እግዚአብሔር ወደ ያዘልን ያማረ ፍጻሜ እንድንደርስ ያዘጋጀልን ፕሮግራም ነው ስለዚህ ዛሬ በዚህ ምሽት ደግሞ መንፈስ ቅዱስ ከኛ ጋር ታላቅ የሆነውን ክብሩን ይገልጥልናል ሁላችንም ለተዘጋጀን አስባለሁ የዛሬ ማከፍላችሁ ቃል ርስ በመለኮቱ ኃይል መኖር የሚል ነው በመለኮቱ ኃይል መኖር መነሻ አድርጌ ማነበው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3 ነው ዛው አከባቢ ላይ ትኩረት አድርጌ ትንሽ ደቂቃዎችን እናገርና አብረን እንጸልያለን ልባችሁን ከፍታችሁ ከተጠበቃችሁ እግዚአብሔር ክብር እግዚአብሔር ኃይል ይገናኛችኋል ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እና 3 የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀት ጸጋና ሰላም ይብዛላችሁ አዲሱ መደበኛ ትርጉም ደግሞ እንደዚህ ይላል እግዚአብሔርንና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል እግዚአብሔር ይመስገን ሁለቱም ትርጉሞች ጥሩ የሆኑ ነገሮች አሏቸው ሁለቱንም ወስደን አብረን እንመለከታለን ሰው የሚባለው ፍጡር የራሱ ማንነት ወይም እኔነት ያለው ክቡር ፍጡር ነው ሁላችሁ እንደምታውቁት የራሱ ነፃ የሆነ እኔነት ያለው ክቡር ፍጡር ነው ሰው ሲፈጠር
የራሱ የሆነ እኔነት ያለው ክብር ፍጥረት ሆኖ ነው የተፈጠረው ማለትም እንዲሆንለት እንዲደረግለት የሚፈልግ ፍላጎት ያለው መሻት ያለው ፈቃድ ያለው የሚወድና የሚጠላ ሆኖ ራሱን አውቆ የሚኖር ክብር ፍጥረት ሆኖ ነው የተፈጠረው ከዚህም በተጨማሪ ደግሞ ከአምላክ ጋር የላቀ አንድነትና ህብረት እንዲኖረው ተደርጎ ተፈጥሯል ስለዚህ ሁለት ፍላጎቶች በሰዎች ልጆች ውስጥ አለ አንደኛው የራሳቸው የግል የሆነ ማለትም ራሳቸው የኔ የሚሉት ነገር የሚፈልጉበት ሁለተኛው ደግሞ ከላቀውና ብርቱ ከሆነው ከእግዚአብሔር ጋር ባላቸው ህብረት የሚያስፈልጋቸው ነገር አለ ጴጥሮስ እዚህ ክፍል ላይ ለሁለቱም የሚሆነን ነገር የመለኮቱ ኃይል ሰጥቶናል ይላል ለህይወትና እግዚአብሔርን ለመምሰል የሚሆነውን ወይም የሚያስፈልገን ነገር ሁሉ የመለኮቱ ኃይል ሰጥቶናል ይላል በዚህ ሁለቱ የሰው ህይወት ፍላጎት ውስጥ በተለይ ክርስቲያን የተገባና የላቀ ህይወት ይኖር ዘንድ የአምላክ ኃይል ያስፈልጋል የተገባ የራሱ ህይወት የተገባ ከእግዚአብሔር ጋር ያለው ህብረት አይነት ህይወት መኖር እንዲችል በዚህ ክፍል መሰረት የመለኮት ኃይል ያስፈልጋል ያለ መለኮት ኃይል ወይም ያለ እግዚአብሔር ኃይል አንድ ክርስቲያን በዚህ ምድር በሚኖርበት ዘመን ለበጎነት የሚያስፈልገውን በጎነት የሚለው ቃል በግሪክ ኤክሰለንስ የሚለው ነው ኤክሰለንስ የሚል ወይም ልህቀት ያለው ህይወት በጎ የሚለው የላቀ ህይወት የተሻለ ህይወት ዋጋ ያለው ህይወት ትርጉም ያለው ህይወት ለመኖር የእግዚአብሔር መለኮታዊ ኃይል ያስፈልጋል እግዚአብሔርን ለመምሰልም ደግሞ እንደዚሁ የመለኮት ኃይል ያስፈልጋል እግዚአብሔርን መምሰል የሚለው ቃል እዚህ ላይ የተጠቀሰው እሱም እንደዚሁ በእንግሊዘኛው በታነቡት ሁለቱን የተወሰነ ጥሩ ትርጉም ይሰጣናል መጽሐፍ ቅዱስ በትክክለኛው ትርጉም ስታነቡ እግዚአብሔር የጠራን ለክብርና ለበጎነት ነው በገዛ ክብሩና በጎነቱ የሚለው ቃል ለክብርና ለበጎነት ብለን ማንበብ የምንችለው ቃል ነው በአማርኛ ሲተረጉሙ ወደ ገዛ ክብሩ ወይም ደግሞ ለክብሩን በክብሩና በበጎነቱ በሱ ክብር እና በሱ በጎነት የጠራን የሚል ስሜት ነው ያለው ነገር ግን ትርጉሙ በትክክል ትርጉሙ ግን ለክብርና ለበጎነት የጠራንን ይላል የተጠራ ነው ለክብር ነው ደግሞ ለበጎነት ነው ጌታ ስሙ የተባረከ ይሁን glory እና virtue የሚለው ቅድም እንዳልኩት the original classical sense ይላል ምን ማለት ነው excellence ማለት ነው ማንኛውም ሰው ብቻ ሳይሆን የላቀ ያማረ የተገባ ማለት ነው እና እሱ የጠራን እንደዚህ ላለ ህይወትና ከዛ ደግሞ እግዚአብሔርን ለሚመስል ህይወት ነው ይላል እግዚአብሔር ስሙ የተባረከ ይሁን ለበጎነት እና ለክብር ተጠርተናል ጎናችሁ ያለውን ሰው ለበጎነትና ለክብር ተጠርተሃል በሉት ለላቀ ህይወትና ለከበረ ህይወት ተጠርተሃል ሃሌሉያ ለዚህ ጠርቶናል እግዚአብሔር ይሄ የኛ ህይወት ነው እግዚአብሔር እንዲሆን የሚፈልገው የታጨነው እንዲላለ ህይወት ነው ለከበረ ህይወትና ለላቀ ህይወት ታጭተን ተጠርተናል ከመጀመሪያውም سنፈጠር በሁለተኛ ደረጃ ቀድም እንዳልኩት ከእግዚአብሔር ጋር ደግሞ የተገባ ግንኙነት እንዲኖረን ታስበን ተፈጥረናል የተገባ የሚለው ቃል አሁን ደጋግሜ የተናገርኩት እግዚአብሔርን ለመምሰል የሚለው ቃል ነው እግዚአብሔርን መምሰል የሚለው ቃል ምን ማለት ነው እግዚአብሔርን በሚመጥን እና እግዚአብሔር በሚወደው መልኩ ከእግዚአብሔር ጋር ህብረት ማድረግ ማለት ነው ጌታ ስሙ የተባረከ ይሁን ተገቢ የሆነ
አክብሮታዊ ፍርሃት ማለት ነው እግዚአብሔር መምሰል እዚህ ቦታ የተጠቀሰው ተገቢ የሆነ አክብሮታዊ ፍርሃት ማለት ነው ስለዚህ ወደ እግዚአብሔር ያለን አቀራረብ እግዚአብሔርን መምሰል የሚለው ማለት ነው በትንሽ ብነግራችሁ ትግስቱ ካላችሁ ዮሴቢያ ወይም ዮሴቤሞይ ይባላል ምን ማለት ነው well respect ማለት ነው ለእግዚአብሔር የሚመጥን አይነት ህይወት መኖር እንድንችል የመለኮት ኃይል ተሰጥቶናል ይላል እኛ በዚህ ምድር ህይወታችን excellence የሆነ ወይም ደግሞ በጎና የከበረ ህይወት እንድንኖር እንደዚሁም ከእግዚአብሔር ጋር ባለን ህብረት ደግሞ እግዚአብሔርን የሚመጥንና ለእግዚአብሔር የሚገባ አይነት ህይወት እንድንኖር እግዚአብሔር የመለኮቱን ኃይል ሰጥቶናል ስለዚህ ሁለቱም ህይወት ያለ መለኮት ኃይል ሊሳካ አይችልም ማለት ነው ማለትም የናንተም የግል ህይወት እንደዚሁም ከእግዚአብሔር ጋር ያለን ግንኙነት ያለ መለኮት ኃይል በፍጹም ሊሳካ አይችልም ደስ የሚለው የምስራቹ ቃል ግን ጴጥሮስ የሚነግረን ለሁለቱም እግዚአብሔር የመለኮቱን ኃይል ሰጥቶናል እግዚአብሔር ስሙ የተባረከ ይሁን በመጀመሪያ ደስ የሚለው የምስራች የተጠራ ነው ለበጎነትና ለክብር ነው የተጠራ ነው ለበጎነትና ለምንድን ነው ለክብር ነው እስኪ ደጋሙት የተጠራውት ለበጎነትና ለክብር ነው ለላቀ ህይወትና ለከበረ ህይወት ተጠርቻለሁ በልስኪ ከእግዚአብሔር ጋር አግባብ ያለው ህብረት እንዳደርግ ተጠርቻለሁ ሁለቱን ማሳካት እንድችል በልስኪ የመለኮቱ ኃይል ተሰጥቶኛል ሶ እነዚህ ሁለት ነገሮች ካልን ወይም በእነዚህ ሁለት ነገሮች ከተሞላን ህይወታችን የተሳካ ነው ማለት ነው ግን የሚያሳካው የመለኮት ኃይል ነው የመለኮትን ኃይል የምንፈልገው ለለታዊ መማማቅ ጉባኤ ውስጥ ለመደሰት አይደለም ቀድም እንዳልኩት እግዚአብሔር ለወሰነልን የከበረ ህይወትና እግዚአብሔር ለያዘልን የላቀ ህይወት ያለ እግዚአብሔር ኃይል መብቃት ስለማንችል ወደ እግዚአብሔር ለምንቀርበው መቅረብ ደግሞ እግዚአብሔርን በሚመጥን አይነት ህይወት መቅረብ ስለማንችል የመለኮት ኃይል ያስፈልገናል የመለኮት ኃይል ያስፈልገናል ያለ መለኮት ኃይል ማለትም ከኛ በሆነ በእኛ በሆነ ነገር እግዚአብሔር ኑሩ ያለንን አይነት ህይወት መኖር አንችልም እግዚአብሔር ደግሞ ሁኑ ያለንን አይነት ሰው ሆነን እግዚአብሔርን የሚያስደስት ሰው መሆን አንችልም ለዚህ ነው እግዚአብሔር አምላክ ኃይሉን ያዘጋጀልን ለዚህ ነው ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ያስፈልጋችኋል ምክንያቱም እሱ በመጣ ጊዜ መለኮታዊ ኃይል ይሰጣችኋል አለ ለምንድን ነው መለኮታዊ ኃይል የሚያስፈልገን በልሳን ለመጸለይ አይደለም የመለኮት ኃይል የሚያስፈልገን ለመዘመርም አይደለም የመለኮት ኃይል የሚያስፈልገን የላቀና የከበረ ህይወት ለመኖር ነው እግዚአብሔር ስሙ የተባረከ ይሁን ክብር ያለው ህይወት ለመኖር ነው ምክንያቱም እኛ የተለየነን ስለዚህ የተለየ አይነት ህይወት ለመኖር የተለየን ማለት የተለየ ዝርያ ነን የእግዚአብሔር ልጆች ነን ጌታ ስሙ ይባረክ እንደ እግዚአብሔር ልጆች የተለየ ህይወት መኖር ይጠበቅብናል ምን አይነት ህይወት የከበረ ህይወት ምን አይነት ህይወት የላቀ ህይወት ልንኖር ይገባናል ማናችሁም ጌታ ኢየሱስን ተቀብላችሁ የምትኖሩ ሰዎች በገንዘብ ልታንሱ ትችላላችሁ በቁሳዊ ነገር ከማንም ሰው ልታንሱ ትችላላችሁ በማንነታችሁ ግን የላቃችሁ መሆን ይገባችኋል ማንም ማንነታችሁን የሚንቀው አይነት ባህሪና ማንነት ካላችሁ የመለኮቱ ኃይል እንዲለውጣችሁ ልባችሁ መክፈት አለባችሁ የእግዚአብሔር ልጆች የክብር ልጆች ናቸው የእግዚአብሔር ልጆች የውርደት ልጆች አይደሉም ወይም የነውር ልጆች አይደሉም የእግዚአብሔር ልጆች የሆናችሁ ሁላችሁ እንደ ክርስቲያን ነውርን መናቅ ያስፈልጋል ነውርን መናቅ ያስፈልጋል የመለኮት ኃይል የተሰጠን ለክብር ነው የመለኮት ኃይል የተሰጠን ለኤክሰለንስ ነው ስለዚህ ገንዘብ አይኖራችሁ ቁሳዊ ነገር አይኖራችሁ ወይም በትምህርት ከሆነ ሰው አትላቁ በማንነት ግን ማለትም በክብር እና በቨርቹ ሁላችንም አብሮን ከሚኖር ሰው
يلاك أيوت لينورني جبار يسمى تشنوي يا كريستيان هيوت يا كبر هيوتنا يا كريستيان هيوت يلاك أيوتنا ميالك أو جنزب أيدلهم ميالك أو جنزب أيدلهم يالو بيتو لبسو تأمو تأجر أيدلهم يلاك أمان النت عندي نوره إخزابير يملكه تاوي بحاري نهائل تكافى يدرجوتال إهين يمايمتن بحاري نامان النتن بمنفس قدوس هائل كلاش لاي مرة في نور بنال إنيا يكبر لجوشنن برقدم دقمو we are a royal family إنيا ينغوس بيت سبوشنن إني بلوسكي كني غارا ينغوس بيت سب ناي بلوسكي من مالتنا كف يالا بيت سب مالتنا لزي هايل تسطونال من أين تايل يا ملكوتو هايل اكزيابير اللممسل إنا لهيوت مالت قدم يالكوتن كبر يمو اللابت إنا لهيكات ياللبتن هيوت منور اندن نيشل سو بغن زوائد اللمي كبرو مي وددو عند كريستياني يالهونا تالاك سو عند نگرسي ناگرسة موت سو بغنزبوم بسلطانوم بهايلوم تودو اياوك امالا يفرال انجي اي وددم يمي وددو بمان النتونو بفرچونو يمي وددو مالت با اكسلنسونا بغلوريو مالتنا ياسو لليلوش سووش باللو مان النتو انجي مي وددو بميادرگو وين باللو ايدلم باللو سو يفرال كريستياني الوانا سو يتناقرو جن متعاف كدوساوينو سو باللو نگر يفرال جنزب كاللو يفرال جنزب كاللو سلطان كاللو سو وچين كتا كتو لتال يميو الدوتگن يانسو يميو الدوتگن السو باللو ورچونو يا ورچو منعينت ورچونو لليلاتو يكافلال يودكوتن يانسال يبدلوتن يكريلال هل جزي ببتاچنت انا بتشنافينت بتتاكينت بتغالاچنت سميت اينورم كريستيان بكبر نو مينورو سنل بتتاكينت سميت اينورم مالتنو بتغالاچنت سميت اينورم مالتنو ببتاچنت سميت اينورم مالتنو ببادونت سميت اينورم مكنياتهم يملكوتو هايل جيتا سمو يتبارك ايهون كزي للاقي هيوت بقاتن يسطاوالنا جيتا سمو يبارك يسمعك نوعي كريستيان قدم بزر الزرقواتشو عينت هيوات يمينور سوائد اللهم مكناتهم يكزابير لجنو He's a friend of God He's a child of God يسمعك نوعي عند سو يلول عملاك يكزابير لجنو عند سو يلول عملاك يكزابير وداج قد دنيا هونو انديت بلونو ببتاچنت بتتاكنت ببادونت بتغالاچنت سميت يميملالسو ايهي نو يزاسو لهقت انج غنزبو ايدلم غنزب لا ينوراچو يچلال بيت لا ينوراچو يچلال ويم دگمو ي ديگري سيرتيفيكيت لا ينوراچو يچلال گن اند ملكوتاوي بحاري تكافايوچ اند ملكوتاوي هايل تكافايوچ گن انانت لهقتنا كبر يالاچو سوچ ناچو گيتا سمو يبارك هاليلويا ገንዘብ የማይሰጠው ዕውቀት የማይሰጠው ትምርት የማይሰጠው ብዙ ዲግሪ ሰብስበው ሞኞች አሉ ብዙ ሰዎችን ያርበደበዱና ያንቀጠቀጡ ግን የተናቁ ሰዎች አሉ ሰዎች ይንቀጠቀጣሉ ማለት እነዛ ሰዎች ደግሞ ይከበራሉ ማለት አይደለም ክብርን የሚስበው ለህቀትና ክብር ነው ጌታ ስሙ ይባረክ ስለዚህ የመለኮቱ ኃይል እኛን ከመያዋርደን ነገር ሁሉ ሊዋጀን ተሰጥቶናል ጌታ ስሙ ይባረክ ሊያላቀቀን ተሰጥቶናል ዛሬ ማንኛውንም የውርደት ምክንያት በኢየሱስ ስም እናራግፋለን እስኪ ለክብርና በሉስኪ ለልህቀት ተጠርቻለሁ ወደ ክብርና ወደ ላቀ ህይወት ተጠርቻለሁ በሉስኪ በጣም የሚያሳዝነው ብዙ ክርስቲያኖች ተሸማቀው በበታችነት በባዶነት በተጠቂነት ስሜት ነው የሚመላለሱት ሲጸልዩም ወደ እግዚአብሔር ወደ አምላካቸው
በተጠቂ ነት ስሜት ያለቀሱ ነው የሚጸልዩት በቃ የተጠሉ አይነት የተናቁ አይነት ያልተወደዱ አይነት ባዶ የሆኑ አይነት ጎረቤቴ ናቀኝ አለቃዬ አንጓጠጠኝ ያኛው ሰው እንዲህ ተመለከተኝ ብለው ይሸማቀቃሉ በቋንቋቸው የሚሸማቀቃሉ በብሔራቸው የሚሸማቀቃሉ በሴትነታቸው የሚሸማቀቃሉ ባለመማራቸው የሚሸማቀቃሉ የሌላቸው በመሆኑ የሚሸማቀቃሉ ይሄን ሁሉ ሰብስበው ሊጸልዩ ወደ እግዚአብሔር ይቀርባሉ ከዛ በእግዚአብሔር ፊት ያነባሉ አብዛኛው የጴንጤ እንባ ማለት ከመሸማቀቅ የተወለደ ከበታችነት ስሜት የተወለደ ከባዶነት ስሜት የተወለደ ከተጠቂነት ስሜት የተወለደ ነው ከብቸኝነት ስሜት የተወለደ ነው እግዚአብሔር አምላክ ግን ወደ ክብሩና ወደ ልህቀቱ ጠርቶናል ጌታ ስሙ ይባረክ ደግሞም የመለኮቱ ኃይል ይሄን ሰጥቶናል ሃሌሉያ አንድ ሰው ደስ ያለው የመለኮቱ ኃይል በሉስኪ ክብርንና ልህቀትን ሰጥቶኛል በሉስኪ ተጠቂ አይደለሁም ተሸናፊ አይደለሁም ባዶ አይደለሁም የበታች አይደለሁም ሃሌሉያ የላቀ ማንነት ሊያካፍለን የመለኮቱ ኃይል ተሰጠን ጌታ ስሙ ይባረክ ተምረን ተምረን አይደለም ምን ከብረው ቁሳዊ ነገር አከማችተን አከማችተን አይደለም ምን ከብረው በተካፈልነው የመለኮት ኃይል ግን ወደ ክብር መተናል ጌታ ስሙ ይባረክ በተካፈልነው የመለኮት ኃይል ወደ ልህቀት መተናል አሜን ሃሌሉያ አሜን ክብር ለጌታ ይሁን አሜን በዚህ የመለኮት ኃይል መኖር ያስፈልጋል አሁን ከዘረዘርኳቸው ከቨርቹና ግሎሪ ተቃራኒ የሆኑ ህይወቶች ለመውጣት ይሄን ለይቶ ማወቅ ያስፈልጋል ክብር ለጌታ ይሁን ዛሬ የውርደት ያፍረት የመሸማቀቅ ምክንያት ከግራችሁ ስር መጣል አለባችሁ አሜን ምክንያቱም በገዛ ክብሩ የጠራንን በማወቅ ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል በቃ የሚያስፈልገን ሁሉ ተሰጥቶናል ጎናችሁ ያለውን ሰው ለህይወት በሉት እዚህ ምድር ላይ በራይህም ሆነ በሉት በማንኛውም ህይወትህ ለመኖር የሚያስፈልገን ሁሉ የመለኮቱ ኃይል አቅርቦልሃል በሉት እዚህ አብቱይ ወንግዲ መቅዳት ያንተ ፋንታ ነው ለተጠራ ሰው በዚህ ምድር ላይ የሚያስፈልገው ነገር ሁሉ ሊያሟላ የሚችለው እንደ ምድራዊ ሰው አይደለም እንደምድራዊሳ የሚያስፈል ለህይወት የሚለው ሄ እዚ ላይ ለዘላለም ህይወት አይደለም እዚ ጋር ባዮ የሚለው ቃል ነው ያለው ማለት ምድራዊ ህይወት ማለት ነው ነፍሳዊ ህይወት እዚ ምድር ለምንኖረው ህይወት ሁሉ የሚያስፈልገን ነገር የሚሰጠን የመለኮቱ ኃይል ነው የበዛ በእግዚአብሔር ኃይል መኖር በጀመርን ቁጥር የበለጠ በእግዚአብሔር ኃይል መኖር በጀመርን ቁጥር የበለጠ ለመለኮቱ ኃይል ስፍራ በሰጠን ቁጥር ምን ይሆንን እንመጣለን ለህይወት የሚያስፈልገን ሁሉ እየሞላ ይመጣል ማለት ምክንያቱም የተወሰነው በዚህ ምድር ላይ ራሱ ስንኖር በመለኮቱ ኃይል ልንኖር ነው የተወሰነው ያ የመለኮት ኃይል በዚህ ምድር ለመኖር የሚያስፈልገንን ሁሉ ይሰጠናል የሚያስፈልገን ጤንነት ነው ለመኖር ጤንነት ይሰጠናል የሚያስፈልገን ምንድነው ጥሩት እናንተ ያን የሚያስፈልገንን ሁሉ ሰጥቶናል ከዛስ እግዚአብሔርን ለማምለክና እግዚአብሔርን ለማገልገል እንደሚገባው መጠን እግዚአብሔርን የሚገባውን እንድናደርግለት ብቃት እንድናገኝ የመለኮት ኃይል ተሰጥቶናል እንድናገለግለው እንድናመልከው እንድናውቀው እንድንረዳው እንድንቀርበው የሚያስችለን የመለኮት ኃይል ተሰጥቶናል ክብር ለጌታ ይሁን
سلس بكي يهونا اكزابيرن لممسل بام بهيوتم لمنور وده كرسوس لمت أسو هلو انجري ساوري فرات تادر قوهين سيبال هي سيبال تادي انتنا من اي بالم قالو نو يامن نامنو سلنتنا هيوت لن مسكرة دلم زيكو منو عند سو تغو ساقوله تشنا في هيوت نورا يهونا چگر لا يتملال لسا السول لنسب قال تتقران منيا انيا يتتقرانو يكزياب هيرن فتصوم النا بقو فكار لنسب كان يتتقرانو فتصوم يهونو نا بقو فكارو دقمو من دنو بزيه هيوتاتشن انك اكزيابير غاربال لن غنيونت يمياس فلقون نقر هلو يملكوتو هاي لسلسطن بلهك آتنا بكبر لن ملال لسنا امين نو امين نو وي يملكوتو هاي كابك إبالينو It is more than enough. Yemalakotu hail anta anchi ene kamias fellegan neger balaino. Zari sum makadatu mias fellegan. Kamias fellegan balaino. Et ratalan, chigralan, dekamalan, zletalan. Alhonilin yala negeralla, met a yek alabin. من يحال بملكوت حيل تدقفن النورالن باولو سيناجر امنتاتشو بكزيابير حيل اندي هوني لال مالت كريستيان بكزيابير حيل تدقفون دي نورني تتقرر امنتو بكزيابير حيل لاي مهون اللبت كونفيدنسو بكزيابير حيل لاي مهون اللبت اترات كالا وسننات كالا على مبكات كالا على مچال كالا لتسطن يبيت سرا يبيت سرا تسطونا لندنا غلغلو اغزابيرن كاغزابير غار حبرت حالنا ملكوالن بزي مدر لاي دغمو يهونو حلافينتوچ ريسبونسيبيليتيوچ حالون انزين يموطات دكام كالن چگراچن يتسطنون على وقنم التتقمنم معناتنو زاري ممكراچو يملكوتو حيل يسد أجوال سايون لن أنت لم تتامنو تسد أجوال تسد تونالنو يميلو جيتا سمي بارك هي ملكوت هايل دقمو لهيوتنا اكزيابيرن لممسل يمياسفل لغو النقر هلو من عدرقونال سد تونال سد تونال مصعفة مسالي لاي يكزيابير كالمني لال بمكرا جيزي قلبته بلالا هايلت اكيتنا ويلال من مالتنا فتناوج سيمتو تقداروتوش سيمتو چگروش سيمتو قلبت ميلالا كهونا عند نگر يا ملكتال يان چگرنا فتنا مقاقام يمت چلبت قلبت يلهم مالتنا هايلت نشنو مالتنا سلازي فتنا جيزي عندان دسو من دنو ميادرگو كچرچي كارا بفتنا جيزي بفتنا جزيت ألوت ياكمال بفتنا جزي منفساوي النتون ياكمال حواريات بفتنا جزي هذا الرجوت نجر مسألينه جو تشون عنستو جمس أتشون كف فادرجو ودك زيابير أهويلال يعني يان فتنا ما شنف يميتشلبت ما قام بتشارلهم صبروا مهدي يميتشلبت هاي الكلاي ورد الله تشو كذا ولا يتقواك أماتشو إلا مصر بيت راسول تقواك أماتشو إخبار هوي بمنور بالزمن لمنور بالتولد من الدادر قتفل لقالة بزوسو أنا إخبار من الدات الرأي لمن الدات الرأي نعلاق كميلال مجمرة لما درج في اللهجات سينورن يعني كليري هون لنا كلو ناس لمنور لليلة لمنور في اللهجات سينورن يعني وتم قلص هون لنا سلزي مجمرة يملكو تهيل أقربوتو لمندنو يمنمنو كالاتشو لمندنو تنشي هونو بيهوتي كالاتشو يا حايل انتندد يتدرغو يتحسبو نايتاك أدو انانت بچاچون تنور اللاتشو تبلو ايدل يسمحش نوي ينانت بركت هلو يالو باس سايمن تاچوستنو ببيت سراتشوستن يالو هلو ما أقربو تاچو يالو ابن هلو
ሁሉ ማቀርቦታችሁ ያለው በቤት ስራችሁ ውስጥ ነው። ጎናችሁ ያለውን ሰው የቤት ስራህን ፈልገ አገኝ በሉት። የቤት ስራህን ስራ በሉት። ማለት በቃ ተመለሰስ ከትየድረስ ወደ ጌታ እዚህ ምድር ላይ ስትቆይ እግዚአብሔር ለሌላ ሰው ምን እንድትሰራ ለሌላ ሰው ማለት ነው የቤት ስራ ማለት ለሌላ ሰው ደስታ ለሌላ ሰው ክብር ለሌላ ሰው ረፍት ለሌላ ሰው ሙላት ለሌላ ሰው ማለት ለሌላ ሰው ነው ለዛ ምን እንድታደርግ ነው እግዚአብሔር እዚህ ምድር ላይ ያስቀመጠ ልክ እሱን አግኝተው በሱ መኖር ሲጀምር የመለኮቱን ኃይል ደግሞ ስትደገፈው ያን መኖር እንድትችል ብቃት ይሰጣሃል ለህይወት የሚያስፈልግህን ሁሉ ይሞላብሃል እግዚአብሔርንም ለመምሰል የሚያስፈልግህን ሁሉ ይጨምርብሃል አሜን ስለዚህ ከራስህ እጅ ወዳፍ የሆነ ህይወት ትወጣለህ ማለት ነው አለዛ ግን ከእጅ ወዳፍ የሚባለው አይነት ህይወት ማንንም ሰው አይወጣ የተተረፈረፈ ህይወት መኖር የሚጀመረው ማለት ለራሴ ከመሰብ መውጣት የምችለው እኔ ለሌላስ ማሰው ማሰብ ስችል ነው ያኔ የኔ የሆነው በጣም ምራቄ ይሆናል ማለት ነው ምራቄ ይሆናል የኔ የቤት ጉዳይ ክራይ ጉዳይ ኑሮ ጉዳይ የምን ጉዳይ ምራቄ ነው የሚሆነው እየሰማችሁ ነው አሳይመንታችሁ ወደ ምንም ስፍራ ሊያደርሳችሁ ይችላል ወደ ምንም ስፍራ ሊወስዳችሁ ይችላል የቤት ስራችሁ ማለት ነው እሱን ስሰሩ ድሮ እንባባል ነበረ እንደምንም ተማሙተን ቪዛ አግኝተን የትም ቦታ መሄድ ምንድነው ምናረጋው ሄደን ግን አሳይመንታችሁ ግን ኤኒዌር ሊወስዳችሁ ይችላል በአሳይመንታችሁ ከቆማችሁ ማለት ነው በኮሊንጋችን ውስጥ ስንሆን የት ቦታ ሄደን እንደምን ቆም አናቀው የት ቦታ እንደሚያቆመን አናቀው ስጦታችን ማለት ነው እግዚአብሔር የሰጠን ስጦታ ያን በሰጠን የቤት ስራ ላይ ስናውለው የት ወስዶ እንደሚያቆመን አናቀም just ብቻ ማድረግ ነው ጌታ ስሙ ይባረክ ያኔ ጠበቡ ይበዛልናል ክብሩ ይበዛልናል ኃይሉ ይበዛልናል ሞገሱም ይመጣል ጌታ ስሙ ይባረክ መጨረሻ ላይ እንቆማለን ብለን አስበን የማናቀው ስፍራ ላይ ቆመን ራሳችን እናገኘዋለን ስለዚህ እግዚአብሔር ምን አለው ለጳውሎስ ታስተውሳላችሁ ጸጋዬ ምን ይልሃል አለው ይበቃል ምን ማለት ነው my grace is sufficient ጸጋ ማለት ነጻ ስጦታ ማለት ነው ግን እዛ ላይ ጸጋዬ ያለው ኃይሌ ማለት ነው ምክንያቱም ቀጠለና ምን ይላል ኃይሌ በድካምህ ምን ይላልና ይፈጸማልና ይፈጸማልና ኃይሌ በድካምህ ይፈጸማልና ጸጋዬ ይበቃል እዛ ጋር ጸጋ የተባለው መለኮታዊ ኃይል ነው ጸጋ ማለት ከእግዚአብሔር የምናገኛቸው unmerited የሆኑ ነገሮች ሁሉ ማለት ነው ያለ ዋጋ የማይገባን እግዚአብሔር የሚሰጠን ማለት ነው ስለዚህ ጳውሎስ ተቸገረ ተወሰነ ተገደበ አቅም አነሰውና ወደ እግዚአብሔር ጮኸ ጸለየ እየተጠቃሁ ነው ብሎ ማለት ነው በዛን ጊዜ እግዚአብሔር ምን አለው my grace is sufficient አለ ጸጋዬ ብቁ ነው ከዚህ ሁኔታ በላይ እንድትመላለስ ሊያደርግህ ጸጋዬ ምንድነው አለ ብቁ ነው ጌታ ስሙ የተባረከ ይሁን እንደዚህ ይላል እርሱም ቁጥር 9 12 ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ እርሱም ጸጋዬ ይበቃሃል ኃይሌ በድካም ይፈጸማልና አለኝ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ አሁን ከድካሙ የሚያወጣው የማን ኃይል ነው ዛሬ በእውነት የክርስቶስ ኃይል በአንድ ሰው ላይ ይረፈበት አሜን ይሄን ግን አንድ ነገር እንድታምኑ እፈልጋለሁ አሁን እዚህ ላይ ስንጸልይ የሚያርፍብን ብቻ ሳይሆን በቀጣይነት ስንወጣ ስንገባ ስንኖር ከተፈጥሮ በላይ የሆነ አቅም ይሰጠናል ጌታ ስሙ ይባረክ በተፈጥሯችን የማንችለውን የማንሆነውን የማናደርገውን እሱን እንድንችለው እንድናደርገው ብቃት ይሰጠናል ጳውሎስን እግዚአብሔር ያለው ምንድነው ይሄ ነገር እንዲወገድ ሳይሆን ይሄን ነገር ኦቨርካም ምታደርግበት ምታሸንፍበት ድል ምትነሳበትን ጸጋ ሰጣለሁ አለ ከተራራው በላይ የምትበርበት ማለት ነው
كتقدارتو بلاي يمتيدبت አሁን የሚያስፈልገን ተግዳሮቱን አስወግድ ሳይሆን የሚያስፈልገን ምንድነው ኃይል ነው ቀድሜ የጠቀስኩላችሁ ሁሌ የምጠቅሰዋለሁ ሐዋርያት በምዕራፍ 4 ላይ የሐዋርያት ሥራ ላይ በዚህ ስም ሁለተኛ እንዳትሰብኩ ተብለው ተገረፉ ተይዘው እና በታላቅ ማስጠንቀቂያ ሁለተኛ በዚህ ስም እንዳትሰብኩ ብለው ከሸንጎ ገርፈው አስወጧቸው በዛን ጊዜ ወደ ቅዱሳን ሄዱና ድምጻቸውን ከፍ አድርገው በእግዚአብሔር ፊት ጸለዩ ወዲያውኑ እግዚአብሔር ምራፍ 4 ቁጥር 30 ላይ እግዚአብሔር በሁሉም ላይ ኃይልን ሞላባቸው መንፈስ ቅዱስ ወረደባቸው ይላል ምን ማለት ነው እግዚአብሔር ተመልከት ወደ ዛቻቸው ነበር ያሉት እነሱ እሱ ግን ምን አለ እነሱን አይደለም ማጣፋቸው እነሱን የሆነ ነገር አላደርጋቸውም እናንተን ግን ከነሱ በላይ አደርጋቸዋለሁ አለ ዛሬ አንድ ሰው ከሆነታ በላይ የሚያደርገውን እግዚአብሔር ክብር ይካፈላል ከዛ መንፈስ ቅዱስ በሁላቸውም ላይ ሞላባቸው ይላል ከዛ ምራፍ 5 ይቀጥላል ምራፍ 5 ሲቀጥል በጣም ድንቅና ታምር መደረግ ጀመረ እንዲያውም ህዝቡ ሁሉ እስኪፈራቸው ድረስ በጉባኤያቸው አስገራሚ ነገር ይደረግ ነበር ሰዎች ሊተባበሩአቸው ይፈሩ ነበር ይላል በጴጥሮስ እጅ ደግሞ አስደናቂ ነገር ይሆን ነበር ጥላውስ እንኳን ሳይቀር እንዲፈውሳቸው ሰዎች በወሰካና በተለያየ ነገር አመተው ያስቀምጡ ነበር ይላል ምራፍ 5 ላይ ከዛ ወዲያውኑ አሁንም እነዛ ፈሪሳውያኖች ሳይሆኑ አሁን ደግሞ ገዢው ደግሞ አሰራቸው ወስዶ አስሮ በብረት መዝጊያ ተዘግተው ወይኔ ቤት ውስጥ ተቀመጡ ግን አሁን የተቀበሉት ኃይል ከዛ በላይ ነው ጌታ ስሙ ይባረክ ከዛ በላይ ነው በነገራችን ላይ the level of the anointing upon you determines እን በእናንተ ላይ በእኛ ላይ የሚቀመጠው እግዚአብሔር ኃይል መጠን ከኛ ጋር የሚሰራውን የመላእክ አይነት ይወስናል በነገራችን ላይ የትኛው አይነት መላእክ ወይስ በምን ደረጃ መላእክት ከኛ ጋር ይሰራሉ በእኛ እንደሚሰራው ኃይል መጠን ነው እንደ ቅባታችን መጠን መላእክት አብረውን ያገለግላሉ ኃይል አኖይንትድ የሆነ ሰው ኃያላን መላእክቶች ከሱ ጋር ይሆናሉ ኃይል አኖይንትድ የሆነ ሰው ያቀባት በመራፍ 4 ላይ በኃይል ስለወረደባቸው ከዛን ሰዓት ጀምሮ መላእክት አብሯቸው ይሰሩ ነበር ስለዚህ መልአክ መጣ የወይን ቤቱን በር ሳይከፍት እየመራ ጴጥሮስን ይዞት ወጣ ታስተውሳላችሁ አይደለ ከዛ ገጆቹ ሲሰብኩ አደባባይ ላይ ያዩአቸው ያን ምን አላቸው መልአኩ ፈቶ አስወጣቸውና የዚህን ህይወት ቃል ሂዱና ስበኩ ዝም አትበሉ አላቸው ከእስር ቤት በላይ ያደረጋቸው ጌታ ስሙ ይባረክ ከዛ ወጥተው እስር ቤት አሉ ተብሎ ማለት ነው በሩ ሁሉ ተዘግቶ እየጠበቋቸው እነሱ ግን መድረክ ላይ የሆነ አደባባይ ላይ ቆመው ይሰብካሉ አረ እነዛ ያሰርናቸው ሰዎች መድረክ ላይ እየሰበኩ ነው የእግዚአብሔር ኃይል የመለኮቱ ኃይል በልስኬ ከውስንነት በላይ ከገደብ በላይ ከእስራት በላይ ያመላልሳል በልስኬ ጮህ በሉና አመልሱ እግዚአብሔር ያ ነው መንፈስ ቅዱስ ነው ጌታ ስሙ ይባረክ እህ ለጉባኤ መነቃቃት አይደለም እዛ ፊልዱ ጋር ህይወታችሁ ጋር ቤታችሁ ጋር ስትሄዱ የሚሰራ ኃይል ነው በጉባኤ ላይ ተሞሉ ስርቤት ሲሄዱ ግን ሰራ ጌታ ስሙ የተባረከ ይሁን መልአክ አብሯቸው ይንቀሳቀሳል የእግዚአብሔር ኃይል የእግዚአብሔር ፕሬዘንስ ነው የእግዚአብሔር ፕሬዘንስ ባለበት ቦታ ሁሉ ደግሞ የእግዚአብሔር መላእክት አሉ ምን አይነት መላእክት እንደ ቅባታችሁ መጣን ለእግዚአብሔር ኃይል ክፍት ስትሆኑ የእግዚአብሔር ኃይል በእናንተ ይመጣል በእናንተ ላይ የሚመጣው የእግዚአብሔር ኃይል መጣን ከእናንተ ጋር የሚሰሩትን መላእክት ይወስናቸዋል ኃይላቸውን ብዛታቸውን ይወስናል ከዛስ እናንተ አንድ ሰው ናችሁ ከእናንተ በላይ የሆነ ሥራ ግን ሲሰራ ታያላችሁ እናንተ አንድ ቦታ ተቀምጣችሁ ብዙ ቦታ ግን የእግዚአብሔር መላእክት ሥራቸውን ይሰራሉ ባንተ ላይ ጌታ ስሙ የተባረከ ይሁን ጎናችሁ ላይ ያለውን ሰው ባንተ ላይ የሚጸልለው የእግዚአብሔር ኃይል በሉት መጣን ተባባሉ በሉት ተባባሉ እንደዛ የሚያካልለውን ወሰን ይወስናል ባሉት
የተጽኖህን ክልል ይወስናል ባንተ ላይ የሚያርፈው የክብር ደመና መጠን ሃሌሉያ የሚያካልለውን ተጽኖ ይወስነዋል ለእግዚአብሔር ኃይል ውስጣችን መክፈት አለብን ወደን አይደለም ኃይል ኃይል ምንለው ሲባርከን ስላየን በድል ሲያመላልሰን ስላየን ሲሰራልን ስላየን ሲያከናውንልን ስላየን መላእክትን ሲያንቀሳቅሳቸው ስላየን ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ሲሞላብን ስላየን ከክብር እንዳንዋረድ ሲያደርገን የተዋረደ ህይወት እንዳንኖር የተሸነፈ ህይወት እንዳንኖር የወደቀ ህይወት እንዳንኖር የሐፍረት ህይወት እንዳንኖር አንድም ቀን ለሐፍረት ሰጥቶን አያውቅም ከዚህ የመለኮት ኃይል የተነሳ ጌታ ስሙ ይባረክ ዛሬ ኃይሉ ይሙላባችሁ በጌታ በኢየሱስ ስም ሐፍረት የሌለበት ህይወት መምራት ትጀምራላችሁ ውርደት ወደ ቤታችሁ አይመጣም ቸገረኝ ብላችሁ ለመና አትሄዱም አበድረኝ ብላችሁ የማንንም ፊት አትመለከቱም ደከምኩ ዛልኩ ምን ልሆን ነው ብላችሁ ተስፋ አትቆርጡም የመለኮቱ ኃይል እግዚአብሔርን ለመምሰል እና ለህይወት የሚያስፈልጋችሁ ነገር ሁሉ ይሞላባችኋል ክብር ለጌታ ይሁን ምንድነው የሚያስፈልገን ብትሉ እዚህ ላይ የተቀመጠ ነገር አለ ሚለው ምንድነው የጠራንን በማወቅ ይላል ስለዚህ በዚህ የመለኮት ኃይል የበዛን ምን ሄደው የጠራንን በማወቅ ነው የጠራንን ምናቀው ደግሞ በፊቱ በመመላለስ ነው በኢንቲሜሲ ነው ወደ እግዚአብሔር በመቅረብ የጠራችሁን የበለጠ በማወቅ አንድ ቀን ጌታን ተቀብላችሁ ኡድሁድ ቤተክርስቲያን እየሄዳችሁ መጽሐፍ ቅዱስን ደግሞ እንደ ሃይማኖት መጽሐፍ የሆነ እየገለጣችሁ ሳይሆን የጠራችሁን ወደ በጎነት የጠራችሁን ወደ ክብር የጠራችሁን በማወቅ የእግዚአብሔር የመለኮቱ ኃይል ይበዛላችኋል አብርሃምን እንደዚህ ያለው እግዚአብሔር በ99 አመቱ በዘፍጥረት ምዕራፍ 17 ላይ 99 አመቱ ማለት የተስፋው ቃል ሊፈጸም አንድ አመት ነው የቀረው አንድ አመት መቅረቱን ግን አብርሃም አያቅም ገናም እንደ ድሮው 24 አመት የሚቀጥል ይሁን ወይ ከአመት በኋላ ወይ ከወር በኋላ የሚያቀው የለም በዛ ውስጥ ያለ እግዚአብሔር መጣ ጌታ ስሙ የተባረከ ይሁን ልክ ለጳውሎስ ጸጋዬ ይበቃል እንዳለው ማለት ነው ወደሱ ደግሞ መጣና እግዚአብሔር እንደዚህ አለው ላምብብላችሁ እሄ ዛሬ ላንድ ሰው ይሆናል ጌታ ስሙ ይባረክ ዛሬ ላንድ ሰው ይከናወንለታል አብርሃም የ99 አመት ሰው በሆነ ጊዜ ስቲል ስሙ አልተቀየረም ማንነቱ አልተቀየረም ሁሉ ነገሩ እንዳለ ነው አብርሃም ነው የሚባለው እንደውም በዚህ ጊዜ ራሱ በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ አለው ልክ ለጳውሎስ ያለው ቃል ነው አንድ የስነ መለኮት ሰው የጻፈውን ሳነብ ምን ይላል ኤልሻዳይ ማለትና my grace is sufficient የሚለው ቃል ተመሳሳይ ቃል ነው ለጳውሎስ ያለው ማለት ነው ጸጋዬ ምን ይላል ይበቃል እስኪ በሉ የእግዚአብሔር ጸጋ ይበቃኛል በሉ እስኪ ለትዳሬ በሉ ለስራዬ ለአገልግሎቴ ለአምልኮዬ ለሁሉ ነገሬ የሚበቃ ጸጋ አለ በሉ እስኪ በቃ ተደገፉበት በጌታ በኢየሱስ ስም ያ ጸጋ የመለኮት ኃይል ነው ጌታ ስሙ ይባረክ የሚፈውሰን የመለኮት ኃይል ነው ብቃት የሚሰጠን የመለኮት ኃይል ነው ጸጋዬ በቃል እንዳለው እዚ ላይ ደግሞ ምን አለ እኔ ኤልሻዳይ ነኝ እኔ ሁሉ ኤልሻዳይ ሻዳይ ማለት ቻይ ማለት ነው ወይም በቂ ማለት ነው sufficient ማለት ነው ኤል ሲጨመርበት ግን አምላክ ያደርጋዋል ማለት ነው እኔ ኤልሻዳይ ነኝ አለ ጌታ ስሙ ይባረክ አሁን ለጎደለ ነገር አሁን አቅም ላጣህበት ነገር አሁን ለሞተብህ ነገር እኔ ዘንድ ብቃት አለ ኃይል አለ ለጠራው ጥሪ የሚያበቃ ለሐዛብ ሁሉ በረከት አድርግ ያለው ነው የተባለው ስቲል አልሆነም ለዛ ብቃት የምሰጥበት ኃይል እኔ ጋ አለ አለው ጌታ ስሙ ይባረክ ቀጥሎ ምንድነው ያለው በፊቴ ምን በላለ ተመላለስ አንተ የሚጠበቅብህ በነፊት ምን ማለት ነው መመላለስ ነው በህልውናዬ መኖር ነው የሚጠበቅብህ የእግዚአብሔር ኃይል እንዲሰራብህ የእግዚአብሔር ኃይል የሚያስፈልግህን ነገር ሁሉ እንዲሞላብህ የሚያስፈልገው በርሱ ፕሬዘንስ መመላለስ ነው
السنتن كبا كبو قلنا شو يعلون سو السنتن كبا كبلو لسه كم تاجو بدد عصر جزيين ده وده زاو ده زي كم متروت لجزاير بتاجو بدد يرسون فيت بتن كبا كم سو كفاو على كفاو يكفاو على يودني يعني أستاذ يال قاشية هتية عقوتية من آمن كم متل باستري يه كم متل سو أنا أكبر ما أكبر إني السن مالتي هيدا لهم إن ده زي سو فيت كم تاي بجزاير فيت تملالس بمن فيت بني فيت من بلاله تملالس دقا مسكين بني فيت من بل أني مكنياتهم إل شاديني لم يسفل لقنا قر بكي هون هاي العالي come to my presence ودني هالوتنا إن دياو لسو يهون نون يهال لقزيابير بنهون أبيت يتو ترار علي ياك أمن نبرا مسالاتيو هاليلويا كذا فتصوم هون علىو فتصوم هون ميلو دمو أسدناك إكالنو بهلو الناو ستملالس فتصوم توان علىو هول مالتنا أنتي سيت تفوس أشال إميلو ويم دمو تفوس إميلو بي هول مالت ملوهن عينه مياي جروم ميسما اقرم ميسارا عمرو يميسارا هون مالتنا جيتا يسوس بي هول سيل ملوهن فتصوم هون سلازي بفيته تملالسنا من هون علىو عند سو اللي بلاتشو بجزاير هلو الناس تملالسو مولوت هون علىاتشو تبا بالو قلنا شو هاللون بهلو الناس تنور بالوت عنداتش ميقول لهاي نورم بل عربا دم بيقباو سو بفيته تملالس الناتش أمرو بات perfect هون أون يلو ما دل كذا من على إخبار إن إل شاديني أنت ميسفل لج بنفيت من مالتنا ما ملالسنا يا نفيت أمته أنا الله إن جب بنفيت إن دت ملالس فتصومون هنا ماله توايد الله يسمى شنوه بفيتي ست ملالس قل من توانا الله فتصومته أنا الله قدوله يمولال دكامي يبرتال بعدو نتي يمولال مكان نتي يكرال درك إنه يكر الناتل من المال هيوت فري يا فرال بتشاب هاللو تي تمرالس بتشاب مجنية تي تمرالس I am El Shaddai عليك زابير إني هلون تشايني لتقرأو تقري يا هزاب هلو أبات نبي هاللو لزا مرزان إناف يهونا حايل اللين عليك تاسم يبارك لزالت أراو من ميالزت أنا زت أنيامت بيونهم لزالة قبوا اللي تصفق قال تسروا على تهونا على ينورها تدرج على لالكو يمي بك أنا يا لفة نجر إني قال لا لا جيت أسمي تبارك يون أنت ميأسفل لجين work in my presence بني هلونا تملالس بني هلوة تملالس بني هلونا تملالس بني في تملالس زين قدوله يمولال قلنا شو يعلون سو يكزيابهرن مجنية تنكبا كبالوت قطع يودم قطع ناس وقد كما يودم كما ناس وقد عند متودو سو دي بيتي سيمتا ميودون مقبع الزقاجتة يميودون لبس لبس بيتون اير فريشنر منامن عدرق يسون ممتعات اندمتن كباكبو هلو هي انتن perfect ميادرقون هول ميادرقون مولو يميادرقون كقودولنت كبتاجنت كزكتنينت كمنامنتنت يميوت اهن اكزيابيرن فيتون ايا يتن كباكبو كيم مياسك اي موكوانا كيم ناوتت عال يسمعنا وعي هل لو تنتن كباكب بك أراسنو إني سانيك رال لاتم مثلو كل من مسألة يجزابير كأنت جار مهون يميمت أو نجر سلالة وكنو أنت جنزبنا متفلقو سلطانو متفلقو توسون جنزب متفلق بتن سلطان متفلق بتن لاي تاج عندي سمين عندي دبوب يمتور بتن جزيه هلو يجزابيرن بمفلق بتحصلفو عندك أن عندما كراكور ودلا يوت آل، أو he will shoot you up ودلا ينتقهالنا غرالو.
مسكينون كفاندي يا ياناسال كما كان انتم غار ياسقمط اواليلال ياناسال مندر همتو ياناسال بيت همتو ياناسال ياللهبت بوتا متو ياناسال بقى تنكباكو بيت وسط هيوت وسط ابراهام عالم 99 عامت بيونهم ሰውነት የሞተ ቢሆንም እኔ ግን ኤልሻዳይ ነኝ አሜን የሚያስፈልገው በኔ ፕሬዘንስ መኖር ብቻ ነው አሜን ከዛ እኔ ይሄን የጎደለው ነገርን ሁሉ ፐርፌክት አደርጋለሁ አሜን ምንድነው የጎደለ በጸጋ ፐርፌክት ይሆናል አሜን በመለኮቱ ኃይል ፐርፌክት ይሆናል work in my presence and be perfected አሜን behold በህልውና የተመላለስ አሜን ሙሉሁን አሜን ሙሉሁን አሜን ሃሌሉያ አሜን ሃሌሉያ አሜን ስለዚህ በመለኮት ኃይል መኖር እግዚአብሔርን ለመምሰልና ለህይወት የሚያስፈልገን ነገር ሁሉ እንዳይጎለን ያረጋል አሜን በመለኮታዊ ኃይል አቅርቦት ለመኖር የጠራንን ማወቅ ያስፈልጋል አሜን ክሎዝሊ ኢንቲሜትሊ ማወቅ ያስፈልጋል ቀርበን ማወቅ ያስፈልጋል አሜን ሁለተኛ በፕሬዘንሱ መኖር ያስፈልጋል አሜን ከዛ ስትመላለሱ በፊቱ የመለኮቱ ኃይል የሚያስፈልጋችሁን ሁሉ ይሞላባችኋል አሜን ተግዳሮት ሲመጣ ከተግዳሮቱ በላይ ትመላለሳላችሁ አሜን ፈተና ሲመጣ ከፈተና በላይ ለዚህ ኮኖ ዘሩባቤልን በመንፈሴ እንጂ በሰው ኃይልና ብርታት አይደለም አንተ ተራራ ሆይ ምንድነ በዘሩባቤል ፊት ምን ትሆናለህ በመንፈሴ እንጂ ካለ በኋላ ነው ስለዚህ ተራራው ተራራ የሆነብን ለዛ ነው ተነስተን እንጸልያለን ዛሬ አንድ ሰው ተቀብቶ ማለት ይሄን ኃይል ተካፍሎ ይሄዳል በኢየሱስ Hallelujah. ተባባሉ ጎናችሁ ያለውን ሰው በእግዚአብሔር ሃሎት ተመላለስ ሙሉ ያደርጋል በሉት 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 ሙሉ ያደርጋል ምሬት ከህይወትህ ያበቃል የበታችነት ከህይወትህ ያበቃል ባዶነት ከህይወትህ ያበቃል በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ ያልሆናችሁ አሁን ያወራሁት ሁሉ የመጀመሪያው ስቴፕ ወደ ጌታ መምጣት ነው ኢየሱስ ክርስቶስ ወደ ህይወታችሁ ሲመጣ አሁን ያወራነው ነገር ሁሉ ለእናንተ ይከፈትላችኋል አሜን እግዚአብሔርን ለመምሰል ለህይወት የሚያስፈልገውን ሁሉ በዳግመኛ ልደት ታገኙታላችሁ ሁላችንን ጸልይ የራሳችን ጸሎት ሁላችሁም የራሳችሁን ጸሎት ጸልዩ ጌታ ኢየሱስን መቀበል የምትፈልጉ ሁሉ ጊዜ ወንጌል እየሰማችሁ ቸርች እየሄዳችሁ ያልወሰናችሁ ወይም ዛሬ ደግሞ ለመጀመሪያ ጊዜ ወደዚህ ወደ ቤተክርስቲያን የመጣችሁ ወደዚህ ውጡና መጀመሪያ ለእናንተ እንጸልያለን ወደዚህ ውጡና ውጭ በረንዳ ላይ ያላችሁ ትንሽ አዳራሽ ላይ ያላችሁ ዚም ያላችሁ ወደዚህ ኑና ኢየሱስ ክርስቶስ ወደ ህይወታችሁ ይግባ የመለኮትን ኃይል እግዚአብሔር ይሰጣችኋል ዓለምን ሰይጣንን ታሸንፋላችሁ የእግዚአብሔር ልጆች ሆናችሁ ደግሞ ዳግመኛ ትወለዳላችሁ ስለዚህ ወደዚህ ኑ ጌታን የምትቀበሉ ነው ያልኩት ተሎ ተሎ ብላችሁ ውጡ ጌታ ይባርካችሁ ኑ ወደዚህ ፈጠን ፈጠን ብላችሁ ለእናንተ እንጸልያለን ጌታ ኢየሱስን በመቀበል እግዚአብሔር ልጅ መሆን ፈልጋለሁ የመለኮት ኃይል ወደ ህይወቴ እንዲመጣ ፈልጋለሁ የምትሉ ኑ ፈጠን ብላችሁ ሃሌሉያ ሃሌሉያ ፈጠን ብላችሁ ነው ጊዜ መጠቀም እንድንችል ፈጠን ብላችሁ ነው ሁሉ ማቅጣጫ የመጡትን ተሎ ተሎ ላኳቸው ኢየሱስ ወደ ህይወቴ እንዲገባ ፈልጋለሁ
የእግዚአብሔር ልጅ ሆኜ ዳግመኛ መወለድ ፈልጋለሁ ሰው ጌታ ኢየሱስን ሲቀበል የመለኮታዊ ባህሪ ተካፋይ ይሆናል ኑ ፈጠን ብላችሁ ከትንሹ ማዳራሽ ከበረንዳ እንደዚሁም ከዚህ ኑ ተሎ ብላችሁ ጊዜ ስለሌለን ፈጠን ብላችሁ ነው ሃሌሉያ በምንም አይነት ሁኔታ ውስጥ ብትሆኑ እግዚአብሔር እኔ ኤልሻዳይ ነኝ ይላችኋል የናንተን ህይወት መለወጥ የሚችል ኃይል አለው የናንተን ድካም ማበርታት የሚችል ኃይል አለው የናንተን ስራት መፍታት የሚችል ኃይል አለው ስለዚህ ኢየሱስን ቀበለዋለሁ ዛሬ እንደ ግላዳኝ አድርጌ ፓስተር ጸልይልኝ የምትሉ የመጨረሻ ጥሪ አድርጋለሁ ጊዜ ስለሌለ ፈጠን ብላችሁ ወደዚህ ነው ይሄ እድል አያመልጣችሁ ይሄ እድል አያመልጣችሁ ወስኑና ነው ፈጠን ብላችሁ ሃሌሉያ ፋዘር ስም ብሩክ ይሁን እናመሰግናለን ፈጠን ብላችሁ ነው ወደዚህ ጌታ ኢየሱስ እንደዚህ አለ ሰው ዳግመኛ ካልተወለደ በቀር እግዚአብሔርን መንግስት አያይም አለ የእግዚአብሔር መንግስት ደግሞ በመንፈስ ቅዱስ የሆነች ደስታ እና ኃይል ናት እና ጽድቅ ነች አሁን ምናወራውን ኃይል ሰው ማየት የሚችለው ዳግመኛ ሲወለድ ነው ዳግመኛ ሳይወለድ ሰው እጅ ቢጭንበትም ቸርችም ሄዶ ቢቀመጥ ከክርስቲያን ቤተሰብ ቢመጣም የመለኮታዊ ኃይል ተካፋይ አይሆንም የግድ ዳግመኛ መወለድ ያስፈልጋል ዳግመኛ ለመወለድ ደግሞ ጌታ ኢየሱስን መቀበል ያስፈልጋል ኢየሱስ ምን አለ ዳግመኛ ካልተወለድክ በቀር ወደ እግዚአብሔር መንግስት አትገባም ወደ እግዚአብሔር መንግስት ካልገባህ ደግሞ ጽድቅን ደስታን ሰላምን በመንፈስ ቅዱስ መለማመድ አትችልም መንፈስ ቅዱስ ወደ አንተ የሚመጣው ዳግመኛ ስትወለድ ነው አለ ጌታ ስሙ ይባረክ ስለዚህ የመንፈስ ቅዱስን ኃይል ለምምድ የሚጀምረው ዳግመኛ በመወለድ ስለሆነ ያን መለማመድ ፈልጋለሁ ዳግመኛ መወለድ ፈልጋለሁ ምትሉ ሰዎች ኑ ዛሬ መንፈስ ቅዱስ ያግዛችኋል ሃሌሉያ ጆቻችን አንሳ ዚወጣችሁ ጆቻችሁን አንሱ ሌሎቻችሁ ጸልዩ ጆቻችን አንሳና አብረን ጸልያል ነው ምለውን ከልባችሁ ወስናችሁ ከሆነ አብራችሁኝ በሉ እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ ዛሬ ወደ አንተ መጥቻለሁ እኔ ጎደሎ ነኝ አንተ ሙሉ እንድታደርገኝ ልጅህ አድርገህ እንድትቀበለኝ ወደ አንተ መጥቻለሁ በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ መተላለፌን ደምስስልኝ ጌታ ኢየሱስ ሆይ ዛሬ አዳኛ አድርጌ ተቀብያለሁ እና ወደ ህይወቴ ግባ ዓለምን ሰይጣንን ስራውን ክጃለሁ አንተን ኢየሱስን የህይወቴ አዳኝና ጌታ አድርጌ ተቀበያለሁ ስለ ተቀበልከኝ አመሰግናለሁ ኃጢአቴን ይቅር ስላልክ አመሰግናለሁ በጌታ በኢየሱስ ስም አሜን አሜን እግዚአብሔር መንግስትን ረሃቤም ጥማቴ
ጽድቁን ነው ክብሩን አንተ ነው ነፍሴ የተጠማችው አንተ ነው ነፍሴ የተራበችው የአንተ ስጦታ በፈለግሽታ Thank you.